ሄሎ ጤና ይስጥልኝ ውድ ሃኒ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬ እንግዲህ ቀጣይ ክፍል ሪፖርት እያወጣን ነበር። እንዴት ፔችትሪ ላይ ሪፖርት ማውጣት ይቻላል የሚለውን ነገር ስንነበረ ዛሬ እንግዲህ ማሳያችሁ እንዴት ኢንካም ስቴትመንትን በፔችትሪ ላይ የሰራነውን ፋይናንሻል ስቴትመንት አንደኛው ከፋይናንሻል ስቴትመንት ኢንካም ስቴትመንት ነው እንዴት አድርገን ማውጣት እንችላለን የሚለውን ነገር ማሳያችሁ ማለት ነው። ያለ ማድረግ በቀጥታ ከዚህ ጋር ኢንካም ስቴትመንት ከሚለው ላይ መውሰድ እንችላለን። ሆኖም ግን ሌላ ደግሞ ኦፕሽን አለን። እዚህ ጋር ሪፖርት ኤንድ ፎርም ትላለች። እሷ ላይ ገብተን ሙስ መግባት እንችላለን። ፋይናንሻል ስቴትመንት ውስጥ ገብተን እዚህ ጋር ኢንካም ስቴትመንት አለ። እሱን ክሊክ በማድረግ ቀጥታ ይሄ ዊዛርድ ይመጣልናል። ስለዚህ ሬንጅ እንመርጣለን ከመቼ እስከ መቼ የሚለውን ሬንጁን የአንድ አመት ስለሆነ ፔሪድ 1 እስከ ፔሪድ 12 እኔ የ2018 እንደዚህ አድርጌ ማለት እችላለሁ ማለት ነው። እዚህ ጋር ሾው ዜሮ አማውንት ላይ እኔ ደግሞ ዜሮ አማውንት ትራንዛክሽን ልትከማባቸው አካውንቶች እንዲያወጣልኝ ስለማልፈልግ እሱን ምን አደርጋለሁ ማለት ነው እንቲክ አደርጋለሁ ማለት ነው። ከዛ ስጨርስ ኦኬ ስንለው በዚህ መልኩ ምን ያደርግልናል ማለት ነው። ሪፖርቱን በአጠቃላይ ኔት ኢንካማችን 2943 ብር ነው። ሴልሱ አጠቃላይ 20 ሺህ ብር ነው እያደረገ እንደዚህ መልኩ ያወጣል ማለት ነው። ልክ ስንጨርስ ወደ ኤክሴል እና ኤዲት ማድረግ የምንፈልግ ከሆነ ኤክሴል የሚለውን ስንነካ ኮፒ ያደርግልናል ወደ ኤክሴል እንዳለ ኤክስፖርት ያደርጋል ማለት ነው። በዚህ መልኩ ማድረግ እንችላለን ማለት ነው። በፔችትሪ ላይ ተጠቅመን ፋይናንሻል ኢንካም ስቴትመንትን ማውጣት እንችላለን ማለት ነው።